አጋንንት እንደ ሰው ናቸው እኮ ሳይኮሎጂ ይጠቀማሉ የናንተ ልብ ውስጥ ማወቅ አይችሉም ውሻ ሽታ ነው ጠረን ነው የሚለየው የራሱ የሆነውን ወይም የለመደውን ሰው ያለመደውን ሰው በጠረኑ ያቀዋል ጠረኑ ደግሞ ሰውየው ሲፈራ ያመነጫል ላብ ያልበዋል ይፈራ ሰው አይደለ እና ውሻው መፍራታችሁን በዛ አድሬናሊን ግላንድ በሚባለው በሚያመነጨው ነገር ያቀዋል ፈሪ እንደሆናችሁ ማለት ነው እና ቢጮህባችሁ እንደምትሮጡ በሽታ ጠረን ያቀዋል ሳይኮሎጂካሊ በላችሁ ማለት ነው እና አጋንንትም ውጣ ስትሉት ይሄ የሚጮኸው የሚፎክረው ምናምን ከእናንተ የሆነ ነገር ለማግኘት ነው ከዛ ከእናንተ ከድምጻችሁም ከንግግራችሁም ከአቋቋማችሁም ከምናችሁም ሳይኮሎጂካሊ የሆነ ነገር ያገኛል ከዛ ይሞክራል የቻለውን ያህል ማለት ነው አጋንንት ማለት ዲስኢምቦዲድ ኤንቲቲስ ናቸው አካል የሌላቸው ስብዕናዎች ናቸው ለዛ ነው የሚናገሩት የሰውን አካል ተጠቅመው አጋንንቱ የምናዘው አንድ በመንፈስ ቅዱስ ጋይዳንስ መሆን አለበት መንፈስ ቅዱስ በመራን ማለት ነው መንፈስ ቅዱስ ልባችን ኮሙኒኬት ያደርጋል አንዳንድ ሰዎች ውጣ በለው ይላሉ እና እናንተ ውጣ በለው ስላላችሁ የሚሆን ነገር የለም ታይሚንግ አለ ውስጣችን ማለት ነው አጋንንትን ፌስ እናደርግ መቼ ውጣ ማለት እንዳለብን ወይም ደግሞ ውጣ ምንለው እንደሚወጣው ቀን ሳይሆን ፕሬሸር ስንፈጥርበት ኤግዛክትሊ የሚወጣበትን ሰዓት እናቀዋለን ሲወጣ እናቀዋለን ሳይወጣ ነው እናቀው ሌላው ደግሞ አንዳንዴ ሰዎችን በአምሮ ማዘጋጀት ምክንያቱም አምሯቸው ምሽጋቸው ነው የዲያብሎስ ያጋንንት ምሽግ ነው የኛ ንግግር ወሳኝ ነው አፋችን ላይ የምንናገረው የስልጣን ቃል የእምነት ቃል አጋንንት የሚሸነፉበት ቃል ነው አጋንንት ዝም ብላችሁ ማስወጣት ከባድ ነው ጥቃትም ይመጣል በነገራችን ላይ ብዙ አለማወቅ ለብዙ ጥቃት ያጋልጣል ስለዚህ አጋንንት ከሚያስወጡ ይሄ ጸጋ ካላቸው ሰዎች አለመራቅ ግልጽ መሆን በቲም መስራት እኔ ቢሮ የመጣ ሰው አጋንንት በሚገለጥ ጊዜ ወይ ምጸልይለት ከሆነ ከአካባቢው ሰው አይጠፋ አጠገቤ ሰው አደርጋለሁ ያ ሰው እንዳያፍር እንዳይሸማቀቅ ውጭ ይጠብቃሉ ግን ያደመጡኝ ነው የሚጠብቁት ውጣ ማለት ሲጀምር በሯን ከፍተው ይገባሉ ቀስ ብለው አብረውኝ ይቆማሉ ለዛ ጌታ ኢየሱስ ክርስቶስ ሁለት ሁለት አድርጎ ላካቸው አጋንንትን አውጡ ሲል ድውያንን ፈውሱ ሲል ብቻውን የላከው ሰው የለም ጳውሎስም ሁልጊዜ የሚሄደው ከሲላስ ጋር ነበር ወይም ከበርናባስ ጋር እና ብቻችሁን በፍጹም አጋንንት ማስወጣት መሞከር የለባችሁ ከእግዚአብሔር ቃል አንበልጥም ለምን ምን ማለት አይገባንም መታዘዝ ነው የሚገባን ስንት ሆነን ነው ማገልገል ያለብን ሁለት አገልግሎት ሁልጊዜ ብቻችን ማገልገል በተለይ ደግሞ የዴሊቨራንስ እና የፈውስ አገልግሎት ብቻችን ማገልገል የለብን አንድ ጌታ ኢየሱስ ሁለት ሁለት አድርጎ ላካቸው በሚለው ቃል ብቻ ምናችሁ ሁለት ሳትሆኑ አጋንንትን አታስወጡ ሁለተኛ ነገር ንክኪን ተጠንቀቁ ንክኪን በጣም መጠንቀቅ ያስፈልግ ሴቶች ሆናችሁ የወንድን አካል መንካት ወንድ ሆናችሁ የሴትን አካል መንካት ለፈውስም ይሆን ለዴሊቨራንስ በሚጸለይ ጊዜ በጣም ጥንቃቄ ማድረግ ያስፈልጋል እጅ መጫን በተለይ አጋንንት ላይ እጅ ለመጫን አጋንንት የያዘውን ሰው እጅ ምጭኑ ከሆነ you have to be anointed ለዛ ነገር appointed መሆን አለባችሁ ለዴሊቨራንስ እግዚአብሔር ሊልካችሁ ይገባል እጃችሁን ዝም ብላችሁ አጋንንት ያለበት ሰው ላይ አትጫኑ ለዛ አገልግሎት ነው ዴሊቨራንስ በራሱ ባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጣችሁ ይሄ ፐርሰናሊ ለግላችን ይሰራል ሰዎችን ሄደን ምናገለግል ከሆነ ግን የዛ ቅባት ያስፈልገናል እና ደግሞ we have to be sure that በጌታ በኢየሱስ ክርስቶስ ደም የተሸፈነ ህይወት ሊኖረን ይገባል እንጂ ይሄ ጀግንነት አይሰራም መናፍስት ላይ ግልጽ ነው ይያልኩ ያለው የጀግንነት ፉከራ ምናምን አይሰራም ተሸንፏል ምናምን የሚለው ፉከራ አይሰራም እየሰማችሁ ነው አይሰራም እናንተ በግላችሁ prepared መሆን አለባችሁ በጌታ በኢየሱስ ክርስቶስ ደም የተሸፈናችሁ መሆን አለባችሁ ስህተትን በየጊዜው የምትናዘዙ በንጽህና የምትመላለሱ መሆን አለባችሁ ስህተት እየሰራችሁ ማትናዘዙ በንጽህና ማትመላለሱ ከሆናችሁ አጋንንት ሊጮህ ይችላል ውጣ ስትሉት ሊወጣም ይችላል ግን ለከፍተኛ ጥቃት የተጋለጣችሁ ትሆናል ሁልጊዜ በጌታ በኢየሱስ ክርስቶስ ደም የተሸፈነ ህይወት ያስፈልጋል ሁለት መሆን ያስፈልጋል በኢየሱስ ደም የተሸፈነ ህይወት ያስፈልጋል ሰይጣን የተለያየ ነገር እንድንል ኢንቮክ ያደርጋል ያነሳሳናል ቃል እየወረወረ ማለት ነው ጦርነቱ የቃላት ጦርነት ነው በትምክት እንድንናገር ለምሳሌ እንዳንተ አይነት የተቀባ ሰው የለም ይላል ማንንም እኮ አላስወጣኝ ማንተ ነህ የገለጥከኝ ይላል እ ማን ነው ያላስወጣህ ይያልኩ ከዛ በኋላ እንትና ነብይ እንትና ጋር ሄጄ ከዛ ልባችሁ ይላል እሱን ነው የሚፈልገው በነገራት አገኛችሁ ማለት ነው መንፈሳዊ መሳሪያቸው እነዚህ ናቸው እርኩሰት ትቢት ስጋዊነት ዓለማዊነት በዚህ ነው አታክ የሚያረጋጋችሁ ይሄን በማምጣት ማለት ነው እንድንመካ እንድንታበይ እኛ ብቻ የተቀባን እንደሆነን ትምክት የሚባል በሽታ ለማስገባት ቃላት ይወረውራሉ ፍላጻ የሚለው እሱን ነው የዲያብሎስ ፍላጻ የሚናገረው ቃል ነው በሐሳብም ብቻችሁን ስትሆኑ ሰው በኩል ደግሞ በተለይ አጋንንትን በመታሰጡ ጊዜ የሚናገረው አለ እንድትታበዩ የሚያደርግ ስለዚህ ሁልጊዜ አጋንንትን ማስወጣት ካለብን ትሁት ልብና መንፈስ ያስፈልጋል አለዛ ለከፍተኛ አደጋ
እንጋለጣለን ማለት ግልጽ ነው ይያልኩ ያለውት አስወጡ አጋንንትን እግዚአብሔር ካላካቹ ግን ታጠቁ አጠቁ ውስጣቹ ይታጠቅ እንደገና እግዚአብሔር እናንተን የላካቹ መሆኑን እርግጠኛ ሆኑ በጠላት ኃይል ሁሉ ላይ ሁላችንም እኩል ስልጣን አለ ግን ሰውን ዴሊቨር ለማድረግ ግን መላክ አለበት ግልጽ ነው ይያልኳቸው ያለ አገልግሎት ስለዚህ ሂድና አገልግል መባል አለበት ያንተ አገልግሎት ምልጃ ሊሆን ይችላል ያንቺ አገልግሎት ትንቢት መናገር ሊሆን ይችላል ያንተ አገልግሎት ደግሞ ሌላ ሊሆን ይችላል አጋንንት ማስወጣት ላይሆን ይችላል ሁሉም አጋንንትን ማስወጣት ላይሆን ይችላል አገልግሎት አገልግሎት ነው ይያልኳቸው ያለ ስልጣን አይደለም የልጅነት ስልጣን ሁላችን አለ ግልጽ ነው ግን ሄደን ከሰው ላይ አጋንንትን ምናስወጣው በልጅነት ስልጣን ሳይሆን በአገልግሎት ስልጣን ነው